ስጌ ስዘን በቃሪ ጥፊያጮሎች ልክ እኔ ሲዝቅ እንትት አትጠም ጭደማደ ሲዳእኔና እናንተ እድላችን ሆኖ ይህንን እድል አተነዋል ስለዚህ በእኛ ያጣነውን እድል በወንድምና በቶቻችን ልናገኘው ልናየው ይገባል ሄሎ ቤተሰብ ፕላስ እንዴት ናችሁ ሰላም ናችሁ ተመልሽ የመጥቻለው ዛሬ ኮሜንታችሁን አቤ በጣም በጣም ደስ ብሎኛል ሁላችሁም የላካችሁልኝ ኮሜንት ደግሞ ስላስለቀስኳችሁ በጣም ይቀርታ ለእናንተ ትምህርት ሆናሉ የመንገድ ስላለብኝ ነው ዛሬ አዋራችሁ ግዴታይን ስለመወጣት በሚልደረስ ነው እና ኮሜዲያንእሸቱ እናን የምትወዱት እሸቱ መለሰ ከአወላለዱ ጀምሮ ነው መነግራችሁ ዘመን ላይ ለመንገስ በደስታ ቆይታ ሕይወት የሚሞቀው ቤትም የሚደምቀው ሁሌ ባዲስ ዕቃ ሲዋብ ሲተካ ነው ነገር ሙሉ የቤት ዕቃ ሶሊና ሆም ሾፒንግ ሴንተር እናታችን ምጥ ይዟት ወደ ሆስፒታል ይዘናት ሄድን ጋንዲ ሆስፒታል ምጧ ለሊት ነበር የመጣው ከዛ አጎታችንን ደውለን ጠራ ነው እና ሲመጣ ይዘናት ወደ ጋንዲ ሆስፒታል ሄድን ከዛ ጋንዲ ሆስፒታል ልትወልድ ገባች ምጥ ቤት ጨርሳ ስለነበረ ከ30 ደቂቃ በኋላ ወለደች ከዛ ነርሷ ወጣችና እንኳን ደሳላችሁ ወንድ ልጅ ተወልዷላቸው አለች እኔ የስ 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 ብዬ ስዘል በቃሪ አጠፍ ያጮለችኝ ከዛ ንዴ ምን ወንድ ያምሻል ዴ ስላት ከዛ በኋላ በጣም ተናደርኩኝና ሮጬ ወደ እናቴ ጋር ልገባ ስል ትን ያዘችኝ ግጥም ማርግ ያዘችኝ ቆይ ለምንድን ነው ሴት ልጅ ብትወለድ እህት ብትወለድ ልጅ ጥሩ አይደለም ወይ ስትለኝ ከዛ አክስቴ በማልገባች ና አደለም እኮ እሷ ሴቶች አራት ናቸው ወንድ አንድ ብቻ ነው ያላት ሁለተኛ ወንድ ልጅ ስለተወለደላት ደስ ብሏት ነው አለቻት ከዛ በኋላ እሺ እንደዛ ከሆነ ይቅርታ ግን ሴትን ብትሆን እህትሽ ናት አለችኝ ከዛ እጄን መነጨኳትና ልገባስል ያዘችን ደግማ ከዛ በኋላ እዚሁ ጠብቁ እሷ አሁን ትወጣለች እንትን ትሏታላችኋለች ማለት ነው እናታችን ከዛ በኋላ ማዘር ወጣች እዚህ በስትሬቸር ተኝታ አንተ ተጠቅልለቅ እዚህ ላይ ተደርጋ ማለት ነው ከዛ በኋላ ተከትዬ የኩኝ ደስ አንተን እንደዚህ የተንጠራራዊ ሳይክ ደስ ስምትል ፀጉር ድፍት ያለ ቀይ የምታምር አይነት መቶ ሻማ ትልልቅ አይን ከዛ ካላቀፍኩት ብ እየተከተልኩኝ ስትሬቶ እየተከተልኩኝ ክፍሏ እስኪ ድረስ ካላቀፍኩት ስል ቆያ ሁን አደለም ገና አንተን ተብሎ ክትባት ሊከተብ ወደ ክትባት እየሄደ ነው አሉኝ ከዛ በኋላ ማዘርን አስተኛትና አልጋ ላይ ክፍሏ አስገብተው አንተን እንደገና አንስታ ይዛክ ስትሄድ እንደገና ወዴት ነው ምትወስጁ ብዬ ተከትያት ማለት ነው አረ ክትባት ላስከትበው ነው ምንሆነሽ ነው ብለው ተከትያት ሄድኩኝና ስሙን ማን ማለት ነው የምትፈልጉት ብላ ስትል እኔ አሌክሳንደር አልኩ ከዛ አሌክሳንደር መለሰ ተብለክ እጅ ላይ በፕላስተር ተለጠፈ እጅ በፕላስተር ተለጠፈልና ከዛ በኋላ ተመልሰ ተመልሰክ ተመልሳ ይዛ አሌክሳንደር ነው ምፈልገው በ አልፈልግ ምሸጡ ከዛ በስም እስኪወጣልክ ሁለተኛ ከተማ እስክትከተብ ድረስ አሌክሳንደር እየተባክ ነበረ የምትጠራው ከዛ በኋላ ክትባትንትን ሲባል ፋዘር ነበረ ይዞ ከሄደው ማለት ነው ካክስቴጋ ከዛ ስምህን ቀይሮ እሸቱ ብሎ ሸቱ መለሰ ተብለ ወጣልክ ማለት ነው ጤና አሪፍ ስም እኮ ያወጣልክ ው ስም ገዳም በመሆኑ ደስ አይነት ታሪካዊ ሰሆንክ እና አባታችን በምክንያት ነበር የሁላችንም ስም የሚያወጣው ማለት ነው ከዛ በማግስቱ ማዘር ወጣች ከሆስፒታል ይዘን ከቤት ሄድን ከዛ በኋላ በቃ አልላቀቅም ዞር በይ አራስ ልጅ አይነካ መትቀጫዋለሽ ስባል ማን አልሰማም እዛ ድፍት ብዬ በግድ ካላቀፉኝ እያልኩኝ በግድ በቃ በስንት መከራ ምንም ማድረግ ስላልቻሉ በግድ እንትን እንዳለል ብዬ ይጠቀላል እና ይሰጠኛል እንደዚህ ቁጭ ብዬ አቅፋለሁ ማለት ነው ከዛ በቃ ስራ ትምህርት ቤት ራሱ አንድ ሳምንት ቀረው ሂጂ ብባል ብሰራ እየታረሰች አያቴናት የምታርሳት እየታረሰች እኔ አንተን በቃ እንዳሻንጉሊት ፈጥጬ አይን ነው የማየው ከዛ በኋላ አያቴ ወራርሳት ሄደች ሞግዚት ነበረ ሰራተኛ ነበረ ከዛ በኋላ በቃ ከሰራተኛ ጋር መጣው ከትምህርት ቤት ደብተሬን ወርውሬ ቀጥታ አንተን ነው ምንከባከበ የነበረው ማለት ነው እያልክእያልክሄድክ እየጠነከርክ ስትሄድ በቃ ማዘርም ፈቀደችልኝ እሷም ስራ ገባች ከዛ እኔ የጠዋት ተማሪ ነኝ ነብሷን ማርና አቴ ደግሞ የከሰት ነበረች ከዛ በቃ እየተቀባበልን እንደ አሻንጉሊት በጣም የምታምር እኔ ደግሞ የማይረሳኝ ማለት ነው እንደዚህ እያሳደግን ትንሽ እየጠነከርክ ስትሄድ ከስድስት ወር በኋላ ስፖርት ማሰራት ጀመርኩኝ ማለት ነው እንደዚህ ቁጭ እንደዚህ አቅፍህና ቁጭ አድርጌ ሲዳውን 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 ብዬ ሶስት ጊዜ ነግርና ከዛ ደግሞ ስታንዳፕ ስታንዳፕ ብዬ እንደዚህ አቁሚ ከነግርና ከዛ በኋላ ሲዳውን ስል ቁጭ ትላለ ከራሱ ስታንዳፕ ስል ቁጭ ትላ እንደዚህ ዚህ ጋር ብብትና ብትጋ ይዜክ ማለት ነው የምሬን ነው እግዚአብሔርን ከዛ በኋላ እንደዛ ለምድክና ልቅ እኔ ሲዝቅ እንትናትን አትጠቅም ቆጭ ብድቅ ቆጭ እኔ ከያዝኩ ቁጭ ቁጭ ብድግ ነው የምትለው ማለት ነው ከዛ በቃ በሳቅ ነበር የሚሞቱት ሁሉም እነማዘር በስድስት ወርክ ማለት ነው ሲዳውን ስታንዳፕ በስድስት ወርክ ነው የለመድከው ከዛ በቃ እንደዛ እያልኩኝ እያልኩኝ እያልን እያልን እኔ ሶስት ወርሞላኝ ከዛ በኋላ ወደ ሶስት አመት ሲሞላክ በሶስት አመት ነው ማለት ነው ተነስቼ ቤሩት የሄድኩት ከዛ በኋላ ከሶስት አመት በኋላ ተመልሼ ስመጣ ያው ባለፈው እንደነገርኳችሁ ፋዘር እንደዚሆን አግኝቼ ተመልሼ የሄድኩት ወንድሜ ናቴን ለማስተማር ነው ማለት ነው በሁለተኛው ተመልሼ የሄድኩት ከዛ እዛ እያለሁኝም እየላኩኝ ሳስተምር ውጤታቸውን እጠይቅ ነበረ ይልኩልኝ ነበረ በየፈተናቸው በየትምህርታቸው እንደገና ደግሞ የሚያስፈልጋቸውንም ነገር ጠይቃቸዋለው የሚያስፈልጋቸውን ነገር ከስር ከስራ ሟላላቸዋለውኝ በርትተውና ጠንክረው እንዲማሩ እያንዳንዳቸው በስልክ እያናገርኩኝ ምን እንደሚያስፈልጋቸው በትምህርታቸው መበርታት እንዳለባቸው እጠይቃቸው ነበረ እግዚአብሔር የተመሰገነ ይሁንና ሁለቱም በጣም ጎበዝ ተማሪ ነበሩ ውጤታቸው ለትምህርታቸው ያላቸው ትጋት ማንም እንደሌላቸው በርትተው እንዲማሩና ለጥሩ ደረጃ እንዲደርሱ ሁልጊዜ ነበረ ተግቼ የመመክራቸው እና እነሱም ከቤት ወደ ትምህርት ቤት ከትምህርት ቤት ወደ ቤት ጠንክረው ነበረ የሚያጠኑት ውጤታቸው በጣም ነበረ የሚያስደስተኝና ለእኔ ሞራልም የሆነኝ እና ሁለቱም የዲትም እሸቱም በጣም ነበረ የሚያስደስቱኝ በትምህርታቸው ምክንያቱም በቃ ልክ እኔ ባይሆንልኝና እኔ ባይሳካልኝ እዛ ጋር ማበቃቸው ልጆች አሉ ብዬ ነበረ ሁል ማስበው ከዛ እሼ ቴም አንድ ላይ ሃይስኩል ገቡ ከዛ በኋላ ሸቱ ደግሞ አዲስ አበባ ዩኒቨርሲቲ ትምህርት ቴያትሪካል አርት መረጥኩኝ አለኝ ከዛ እኔ በጣም ተናደርኩኝ ለምን ይህንን መረጥክ እኔ እንድትማር መፈልገው ኢንጂነሪንግ ነው ለምን ኢንጂነሪንግ አልመረጥክም አልኩት ከዛ እሱ ደግሞ አይ በቃ እነሱ የመረጡልኝ ይሄ ስለሆነ መቀየር አይቻልም ይሄንን ነው መማረው አለኝ እኔ ያው የእኔ ፍላጎት ባይሆንም እስኪ ይማረው ብዬ ግን በውስጤ ለጊዜው ይማረው እንጂ በዚህ እንዲቀጥል አልፈለግኩኝም ኢንጂነሪንግ ነው እንዲማር መፈልግ የነበረው ማለት ነው ከዛ በኋላ ተማረ ተመርቆ እራሱ ኔ ደስተኛ አልነበርኩኝም ለምን በቃ ኔ ውስጤ ያለው ደንበኛ ትምህርት ኢንጂነሪንግ ነው ብዬ ስለማስብ በእኔ ያጣውትን ትምህርት እሱ እንዲማረው እፈልግ ነበረ ከዛ በቃ ተመረቀ ተመርቁም ውስጤ ደስተኛ ሳይሆን በዚሁ እንዲቀጥል ሁንይህንኛውም በሁለተኛ ዲግሪ ኢንጂነሪንግ ነው የምትማረው እያልኩት በዚሁ ትምህርት ከተመረቀ በኋላ ራሱ ቀጠለበት እኔ እንደዚህ ይሆናል ብዬ በፍጹም በሆኔም በልሜ ማሰቢያ ያላቅም ነበረ በእርግጥ ቤት ውስጥ በጣም ነው የሚያስቀን በጣም ነው የሚኮምከው እሱና ወንድሜ በቃ በሳቅ ነው የሚገሉን እና ውስጣቸው ግን እንደዚህ ደረጃ አውጥቶት ለዚህ ደረጃ ይደርሳል ብዬ አሰብ ያላቅም ነበረ ያው የእግዚአብሔር ነገር ሆነና ተሳክቶ ለዚህ ደረጃ ደርሶ ዛሬ ው በአለም ላይ ታዋቂ ኮሜዲያን ለመሆን በቅቷል እግዚአብሔር የተመሰገነ ይሁን እና በጣም አስደስቶኛል ልፋቴን ሁሉ በጣም በህይወቴ ሁሉ እንድደሰት አድርጎ ከፍሎኛል ስለዚህ አሁንም እግዚአብሔር የተመሰገነ ይሁን ከዚህ በላይ ትልቅ ደረጃ ያደርስልኝ መድሃን ያለም በጣም የዘወተር ጸሎቴ ነው እና ያጣውትን ደስታ በሙሉ በእሱ አግኝቸዋለ በጣም ነው ደስ የሚለኝ ማለት ነው እህቴም ሴክረታሪ ተምራ ተመርቃ አግብታ የሶስት ልጆች እናትሆናለች እና በእሷም በቃ ልፋቴ ከንቱ እንዳልቀረ እኔ በጣም ደስተኛ ሆኜ እየተጻናው የምኖረው በእነሱ ነው እና እኔም እህቶቼ የምላችሁ እዛ ሀገር ያላችሁ እህቶቼ የምላችሁ ነገር መማር እንደዚህ ለመማር የሚፈልጉ እህትና ወንድም ካላችሁ ያለምንም ወደኋላ ሳትሉ ያለምንም እንከን አስተምሯቸው እንዲማሩ ፍቀዱላቸው ምክንያቱም እናንተ ያጣችሁትን ትምህርት እነሱ ዚህ ተምረው ጠብቋችሁ ለቁም ነገር ሲበቁ በጣም እጥፍ ድርብ የሆነ ደስታ ነው የሚኖራችሁ እዛ ተበላሻ አይምሯችሁ ድካማችሁን ሁሉ ትረሱታላችሁ ምክንያቱም እናንተ ኦረዲ በቃ እኔና እናንተ እድላችን ሆኖ ይህንን እድል አተነዋል ስለዚህ በእኛ ያጣነውን እድል በወንድምና በእቶቻችን ልናገኘውና ልናየው ይገባል ስለዚህ እባካችሁ መማር ያለባቸውትና ወንድም ካላችሁ ወደኋላ ሳትሉ በስነ ስርዓት ልካችሁ አስተምሯቸው ያው እንግዲህ ባለፈው እንዳልኳችሁ ያቆምኩት ተመልሼ ወደ ቤሩት ሄድኩኝ ብዬ ነው ተመልሼ ሲሄድ መዳም እንደ ሹፌር አደለም የላከችልኝ ራሷ መታን የተቀበለችኝ ከዛ በኋላ ልክ ኤርፖርት ደርሼ ከኤርፖርት ስወጣ መዳም ራሷ ተቀበለችኝ ከዛ አቅፋኝ ስቅስቅ ብዬ አለቀስኩኝ እሷን ሳያት ማለት ነው ከዛ እሷም አቅፋኝ አባበለችኝ በቃ ፍሪ እኔ እንደናት ሾኜ እንከባከብሻለው አይዞሽ በቃ ይሄ አላህ የወደደውና ያደረገው እንደዚህ አይደረግም ሁሉም ሰው ነው ወደዛ የሚሄደው ብላ እየመከረችኝ መኪና ውስጥ ይዛኝ ገባች ከዛ በኋላ ወደ ቤት ሄድን መንገድ ለመንገድ እየሄድን አይዞሽ ደሞዝሽን ጨምርልሽ አለውኝ አሁን ሀላፊነት ስላለብሽ እንረዳዳለን እና ምንም ነገር እንዳትጨናነቂ ሀሳብ እንዳይገባሽ ይሄ ቤትሽ ነው እዛም ሆን እንደገና ተመልሰሽ መጣሽ ቤትሽ ነው የእናትሽ ቤት ነው ብላ በጣም አጽናናችኝ ከዛ በኋላ ወደ ቤት ገባን ልጇ ነበረች ልጇም አቀፈችኝ አብራኛ ለቀሰች ከዛ አይዞሽ እኔ መረዳሻለሁ እንረዳዳለን ብላ በንክብካቤን ተናሉኝ ከዛ በኋላ ተቀመጥኩኝ ምግብ አዘጋጅታ ነበር የጠበቀችኝ ልክ እንደ ማለት ነው በተለይ አቀባበል ነው የተቀበለችኝ ገነትም ነበረች ገነትም ተቀበለችኝ አስተዛዘኑኝ ቁጭ አርጎ ምሳበላው ምን ከዛ በኋላ ሚስተሮቹ መጡ እነሱም ልክ እንደ ቤተሰብ እነሱም አቅፈውኝ አይዞሽ ፍሪ እኛ እንደ ወንድሞችሽ ነን እንደ ታላላቅ ወንድሞችሽ ነን እንረዳዳለን እንረዳሻለን ምንም ነገር እንዳታስቢ እንንከባከብሻለን ብለው ሁሉም በሙሉ ሞራል ና በሙሉ ተስፋ አጽናኑኝ ከዛ እኔም በቃ በጣም ደሳለኝ አረፍኩኝ ምን አልኩኝና ልብሴን አስቀማመጥኩኝና አሁን እንትን ስትል ልብስሽን ቀይሪ ስትለኝ አልቀይርም መዳም ከፈለግሽ እንድ ልብስ ከፈለሽ ጥቁር ዩኒፎርም ግዥልኝ በተአምር እስከ ዓመት ድረስ ቀይሪ እንዳትይኝ አልኳት ከዛ በኋላ እሺ በቃለችኝ የዛን ቀን በዛው በጥቁር ልብስ እንትን አልኩኝ ከሰዓት በኋላ ገነት ቀለል ቀለል ያሉ ስራዎች አገዝኳት ሰራው ከዛ በማግስቱ ይዛኝ ሄደችና ጥቁር ዩኒፎርም ገዛችን እ አትሊስት ኮሌታው እንኳን ነጭ ሁን እና እባክሽን ፍሪ ስትለኝ አላደርገውም መዳ አልኳት በቃ በዚህ እንጠላለን አላደርገውም አልሰማሽም አልኳት ከዛ በቃ በጣም ይገባኛል እኔም ባሌ ሲሞት አምስት ዓመት ነው ጥቁር የለበስኩት ስለዚህ ይገባኛል ምን ማለት እንደሆነ ብላ ባህላችን በጣም በሚገርም ሁኔታ ይመሳሰላል እነሱም ልክ እንደኛ ጥቁር በጥቁር ነው የሚለብሱት ሰው ሲሞትባቸው እንደገና ደግሞ ሰደቃ እያሉ እንደዚህኛ አርባ ሰማንያ ምናምን እንደምንለው እነሱም ልክ እንደኛ ባህል ነው እንትን የሚሉት እንደዛ የሚያወጡት ማለት ነው ከዛ በኋላ በቃ እሱን እየለበስኩኝ ስራ ጀመርኩኝ በጣም ነው የሚንከባከቡኝ ደሞዜን ጨመረችልኝ መቶ ዶላር የነበረው ሶስት መቶ ዶላር አርጋን የወሰደች 200 ዶላር ጨምራልኝ ማለት ነው ልጆች ስለምታስተምር አሁን ይገባሻል በዛ ላይ ደግሞ ተመልሰሽ መተሽልኛል ብላ ጨመረችልኝ ከዛ በቃ ሰራይን መስራት ጀመርኩኝ እንደገና አንዳንዴ ታግዘኛለች እንደዚህ ስልክ ይው ለልጆቹ መማሪያ አንዳንዴ ደግሞ ላግዝሽ እያለች ታግዘኝ ነበረ እዛ ባለውበት ሰዓት ማለት ነው ሚስተሮቹም በሄዱበት ሀገር ቃይዘውልኝ ይመጣሉ እንደገና ደግሞ ለበአል በበአል ሰበብ ጨመር እያረጉ ብር ይሰጡኝ ነበረ በሞራል ይንከባከቡኝ ነበረ በፊት ከነበረው በጣም በጥፍ በቃ ፍቅራቸው ለእኔ በጣም በጣም ነው የጨመረው ምንም ነገር ፊል እንዳላረግ በጣም ነው የሚጥሩት እኔ ሁሌ ባለቅስም ሁሌ ቢሰማኝ ምን ቢለኝም እነሱ በቃ ቁጭ አርገው ነበር የሚመክሩኝ እያንዳንዳቸው እነሱም እኛም አባታችን እንደዚህ ሞቷል ስለዚህ ይሄ እግዚአብሔር ስራ ነው በእግዚአብሔር ስራ ገብተሽ እንትናት በጣም ጥሩ አይደለም ነፍሲ ማር ነው የሚባለው እያሉ ይመክሩኛል ከዛ በቃ መዳምም ቁጭ አርጋ ትመክረኛለች እያልኩኝ እያልኩኝ ያው ሀዘን እየተቃለልልኝ ያው ምንም ባረሳውም እንትን እያልኩኝ ወደ ስራ ፎከስ ማድረግ ጀመርኩኝ ምክንያቱም ሀላፊነት ለመወጣት ግዴታ መጠንከር ስላለብኝ ወደ ስራ እየያዘ ነበርኩኝ ስራይን በደንብ በአግባቡ መስራት ጀመርኩኝ ከዛ በቃ እንደዚህ እያደረግኩኝ እየሰራሁኝ እነሱንም እየላኩ እያስተማርኩኝ እንደገና ደግሞ ለራሴም እዛ ምን ማድረግ እንዳለብኝ ወደፊት ምን መስራት እንዳለብኝ ወደፊት እቅሎች እያወጣሁኝ በዚህ ሁኔታ ቀጥዬ በቃ እንትናልኩኝ ሀሳብ ማመንጨት ጀመርኩኝ ማለት ነው ምክንያቱም ቤሩት በዚህ ሁኔታ መቆየቱ ጥሩ አይደለም እንደገና ሌላ ሀገር ቀየሬ ብሰራስ ወደ ኤሮፕ ብሞክር ወደ ሌላ ሀገር ብሞክር እያልኩኝ ሀሳቤን እያሰፋው መጣው ከዛ በኋላ በቃ መቆየት የፈለግኩት ለአጭር ጊዜ የሆነ ማለት ነው ከዛ ልክ ከአንድ አመት በኋላ መመለስ ወሰንኩኝ ከሁለት አመት በኋላ መመለስ ወሰንኩኝ ከዛ ለመዳም ስነግራት በጣም አዘነች ግን ተመልሼ መጣለው የሆነ ልጆቹንም ቼክ አድርጊያቸው እንደገና ደግሞ ቤተሰቦቼን አይቼ አሁን እንደ በፊቱ ረጅም ሰዓት መቆየት አልፈልግም የተፈጠረውን ነገር ታቂያለሽ ብያት ተመልሼ ወደ አገሬ ለመሄድ ወሰንኩኝ ማለት ነው ከዛ በኋላ እሺ ብላ በሀሳቤ ተስማማች እያንዳንዱን ነገር አስተካከለችልኝ ያው ሁለት አመት የቆየበትን ቤሩት ታሪኩን ዝርዝር አልነግራችሁም ምክንያቱም ብዙ ቤሩት ላይ ስለቆየው ብዙዎቻችሁ ታሪክን መጨረሻ ማወቅ እንፈልጋለን አሁን ምን ላይ ነው ያለሽው እያላችሁኝ ስለሆነ ይህንን ከመንገሬ በፊት እኔ ከቤሩት በኋላ እንደገና ዱባይ ሄጅ ያለው ዱባይ ያለው በጣም ደስ ደስ የሚልና አጓጊ ታሪክ ነው ያለኝ ስለዚህ ከዛ በፊት ግን ቤሩት ከመሰናበቴ በፊት ቤሩት ላይ ያሉኝን ፎቶዎች ከዚህ ቀጥሎ ፎቶዎች ያሳያችሁና በፎቶ አጠራ ጠራ ጠራ ታሪኬን ገልጽላችኋለሁ በሚቀጥለው ከዛ በኋላ ከቤሩ ወጥቼ የዱባይ ታሪኬ ማለት ነው ስለዚህ የዛሬውን በዚያ ያበቃለው ከፎቶቼ ጋር እስክንገናኝ ሰላም ስራን ከልብ ነው ሀሴትን አምጥቶ ወዳጅ እንዲያፈራ እይታን ማርቀቅ ነው ዘመን ላይ ለመንገስ በደስታ ቆይታ ሕይወት የሚሞቀው ቤትም የሚደምቀው ሁሌ ባዲስ ዕቃ ሲዋብ ሲተካ ነው አዲስ ነገር ሙሉ የቤት ዕቃ ሶሊና ሆምሾፒንግ ሴንተር